እግዚአብሔር አምላክ የእስራኤልን ህዝብ ከባርነት ሊያወጣ ሲፈልግ ሙሴ ላከ። ፈርዖን አለቀም ብሎ ልቡን ሲያደነድን የሞት መልአክ ላከ። በዘመናት ውስጥ ዘመን ተሻጋሪ ትንቢትን እንዲናገር ዳንኤልን ላከ። የእግዚአብሔር አምላኩን ኃይል በነገስታት ፊት እንዲያሳይ ኤልያስን ላከ። የሰው ልጅ ፈጽሞ በረከሰ ጊዜ የሰው ዘር በውሃ ጥፋት ጠፍቶ እንዳይጠፋ ሲል ኖህን ላከ። ጎልያድን በትንሽ ብላቴና ሊያዋረድ ሲፈልግ እንደ ልቡ የሆነውን ዳዊትን ላከ። ጥበብን ለዓለም ሊገልጥ ሲያስብ ጠቢቡ ሰለሞንን ላከ። ዓለምን ከከፋ የረሃብ አደጋ ሊያተርፍ ብሎ በአባቱ የሚወደደውን ዮሴፍን ላከ። ከጥንት ጀምሮ ለአባቶቻችን ሊናገር ሲፈልግ ነቢያትን ላከ። የመሲሁን መወለድ እንዲያበስር መልአክን ላከ። ልጆቹ ሊያደርገን ሲፈልግ ሁሉን ወራሽ ባረገውና ዓለማትን በፈጠረበት ልጁ ለእኛ ሊናገረን ልጁን ላከ። አንድ ልጁን በመስቀል ላይ ሰጥቶ በደሙ ሞት የነበርነውን ሕያዋን አድርጎን ልጁም ከሞት ተነስቶ በሰማይ ሊቀ ካህናችን ከሆነ በኋላ እኛን ልጆቹን ሊያግዝ፣ ሊያጽናና፣ ሊያጠነክር ወደ እውነት ሁሉ እንዲመራን መንፈስ ቅዱስን ላከ። አኖይንቲንግ ቲቪ መልካም የመንፈስ ቅዱስ ዓመት ይሆንላችሁ።